ሳቦን ቅዱስ ዮሐንስ እባላለሁ። የቅዱስ ኢትዮ ቴኳንዶ ፋይት ስኩል ዋና አሰልጣኝ ነኝ። የቴኳንዶ ስልጠና መሰረታዊ ዓላማው ልጆችን በስነ አእምሮ፣ በአካልና እንዲሁም በተለያዩ ነገሮች ውጤታማ ያደርጋል። ፕላስ ቴኳንዶ ያው እንደሚታወቀው ትልቁ ስራ የስነ ምግባር ስራ ሆኖ እያለ በዚህ አጋጣሚ እንደውም መልእክት ማስተላለፍ እፈልጋለሁኝ። ሁሉም አሁን ላይ ካለው ተጨባጭ ሁኔታ አንጻር ወጣቱ በአልባሌ ሱስና ከአደገኛ ቦታዎች ስለሚውል ይህ ቴኳንዶ ደግሞ ለወጣቱ መሰረታዊ የሆነ ስልጠና ተደርጎ ወይም ደግሞ እንደ ባህል ተቆጥሮ ስፖርቱ ተዘውታሪነቱ ቢደረግ በመንግስት ደረጃም ሆነ በባለ ሀብቱ ድጋፍ እየተሰጠው ስልጠናው በጣም ቢዳብር እላለሁኝ። ለማህበረሰቡ የሚሰጠው ጥቅም አንደኛ በከተማው ላይ የሚደረጉ ማንኛውም አይነት ማህበራዊ የሆኑ ወይም ደግሞ በጎ አድራጎት እንቅስቃሴውን በሰፋ ባለ ሁኔታ እንሰጣለን። የኛ ስፖርት ቤት ለዚህ ደግሞ ምሳሌ ነው። እንደ አገር አቀፍ ደረጃ ደግሞ አንደኛ ስፖርት ቤቱ የሚሰጥበት ከተማን ሰፋ ባለ ሁኔታ በውጤት ያስተዋውቃል። ፕላስ የሀገር ገጽታ ግንባታ ራሱ በደንብ ጉልህ አስተዋጽኦ ያደርጋል። ሌላው ደግሞ እንደ ሀገር አሁን ላይ ወርልድ ቴኳንዶ የኦሎምፒክ ስፖርት እንደመሆኑ መጠን ከአትሌቲክስ ቀጥሮ እንዲሁም ለኢትዮጵያ የወርቅ ሜዳሊያ ወይም ደግሞ በሜዳሊያ ሰንጠረጁ ከአትሌቲክስ ቀጥሮ ወርልድ ቴኳንዶ እየተጠቀሰ ያለው እና ይህ ስፖርት መንግስት ላይ ያለው ድጋፍ አናሳ መሆኑ ነው እንጂ ነገ ከአትሌቲክስ ጎን ተራ የማይሰለፍበት አንዳች ምክንያት የለም። እኔ አሁን ላይ ሳስበው በጣም ያሳዝነኛል። እንዲያውም እንደ ወረዳ ሳይሆን እንደ ክልል ራሱ ክልሉ አማራ ክልል ለቴኳንዶ ስፖርት ያለው ግምት በጣም አናሳ በጣም አሁን ያስመረቀ ነው ለስድስተኛ ጊዜ ነው። ላለፉት 5 ዓመታት በተከታታይ በየአመቱ የመረቀ ፕሮግራም አለን እና እስከ አሁን የተመረቁ ተማሪዎች ብዛት 482 ናቸው። ከ482 ተመራቂዎች ስፖርት ቤት ከጀመርን እስከ ዛሬ ማለት ነው፣ ከ482 ተመራቂዎች መካከል 33ቱ በመጀመሪያ ደረጃ ጥቁር ቀበቶ ተመርቀዋል። እንዲሁም 5ቱ በሁለተኛ ደረጃ ጥቁር ቀበቶ ተመርቀዋል። እነዚህም በርካታ የስፖርት ቤት ሰልጣኞቻችን ስፖርት ቤት በመክፈት የራሳቸውን ኑሮም እየመሩ ይገኛሉ። በ2006 የመላው ዘመናዊ ስፖርት ሻምፒዮና ጀምሮ እስከ ዛሬ በተወዳደርንባቸው የውድድር መድረኮች በሙሉ የደንበጫ ከተማ ከ9 ከ11 ያላነሱ በስፖርት አይነቶች ይሳተፋል። ግን በልዩነት ማለት ነው ለደንበጫ ከተማ አይደለም ዋንጫ ሜዳሊያ የሚያመጣ ሌላ የስፖርት ዘርፍ የለም። በልዩነት ማለት ነው ወርልድ ቴኳንዶ ግን ለተከታታይ ጊዜያት የተደረጉ ውድድሮችን በሙሉ የዋንጫ ባለቤትም በርካታ የሜዳሊያ ባለቤትም አድርጓል። ከእነዚህም መካከል ለደንበጫ ከተማ ከ39 በላይ የወርቅ ሜዳሊያ የወርቅ ብቻ ማለት ነው። እንዲሁም ለምዕራብ ጎጃም ዞን ወደ 17 16 አካባቢ የወርቅ ሜዳሊያ፣ ለክልሉም በርካታ የወርቅ ሜዳሊያና በርካታ የብር ሜዳሊያዎችን አመጣናል። ይህ በእንዲህ እንዳለ ደግሞ በ2008 ኮንጎ ብራዛቪል ላይ በተካሄደው የመላው አፍሪካ ውድድር ላይ ከኛ ስፖርት ቤት የተገኘሹ ገነት ዋጋነ የኢትዮጵያ ብሔራዊ ቡድንን በመወከል የናስ ሜዳሊያ አስገኝታለች። እንዲሁም የክለቡ ሰልጣኞች ኢትዮጵያ ወጣት ስፖርት አካዳሚ እስከ ዋናው ብሔራዊ ቡድን በመሰለፍ ታላቅ ስራ ሰርተናል። እኔም እንደምታየው ወጣት ነኝ። ነገም ከዚህ የተሻለ ለመስራት ብዙ ጥረት አደርጋለሁ። ያው የመንግስት ድጋፍ አናሳ መሆኑ እንዳለ ሆኖ ይህ ድጋፍ ቢቀጥል ቢበረታታ ጥሩ ነው። ባይበረታታም ባይደግፍም እኛ ስራችንን አክብረን ስለምንሰራ፣ ስፖርቱን በጣም ወደነው ስለምንሰራ፣ ብዙ መስዋዕትና ብዙ ችግር ውስጥ እያለን ዛሬም ይህን የምረቃ ፕሮግራም ያዘጋጀነው በስንት ችግር ውስጥ ሆነን ነው። እንደምታዩት የዛሬው ፕሮግራም የተዘጋጀው ይህን በመሰለ በተፈራረሰ አዳራሽ ነው። ኢቭን የስልጠና አዳራሻችን ራሱ በጣም ባልተስተካከለበት ሁኔታ ነው እየሰራን ያለ ነው። ነገር ግን አሁን ደረጃውን የጠበቀ ፕሮፖዛል አዘጋጅተን ቦታ ጠይቀናል። ቦታ ከተማ አስተዳደሩን ቦታ ጠይቀናል። ያን ቦታ የሚፈቅደው ከሆነ ያው በተሻለ መንገድ ስፖርት ቤቱን የተደራጀና
ደረጃውን ዘመናዊ ይዘቱን የጠበቀ አዳራሽ ለመስራት እንቅስቃሴ ላይ ነን። ነገር ግን አሁንም ቢሆን ይሄ የመንግስትን ይሁንታ ስለሚጠይቅ ከነሱ እሽታቸውን እየተጠባበቅን ላይ እንገኛለን። ማስተላለፍ የምፈልገው ነገር እንደው ሌላው የመንግስት አካላት ይሁን የሚመለከታቸው የስፖርት ጽህፈት ቤት ኃላፊዎች ግን አይዶኖ እኔ እንዴት እንደምገልጻቸው ራሱ በጣም አዝናለሁ። የእውነት ማለት ነው። ራሂል ዝንታለም እባላለሁ። የተመረኩኝ በሰማያዊ ቀበቶ ነው። በጣም ቆንጆ ነበር። እንዳያችሁት በጣም አስገራሚ ነበር። ትዕይንቶች ነበሩ። በጣም በሳቡን በአሰልጣኛችን የተነሳ በጣም አሪፍ አሪፍ ነገር ነበሩ። የስልጠናው አሰጣጥ ከምንም በላይ በጣም ቆንጆ ነው። በጣም ጥሩ አስተማሪያችን ነው። በስፖርት ብቻ ሳይሆን በአእምሮም በጣም በምክሩ በምኑ በጣም ነው እኛን የሚጠቅም ነገር ነው የሚያስተምረው። በስነ ምግባራችንም በጣም ቆንጆ ነገር ነው የሚያስተምረው። በጣም አስገራሚ የሆነ አሰልጣኝ ነው ያለን። በጣም ብዙ ጠቀሜታ አለው። ምክንያቱም የመጀመሪያው ራሳችንን ለመከላከል ሲቀጥል ደግሞ ሁለተኛ የተለያየ አደንዛዥ እጽ ያሉበት ቦታ እንዳንሆን በጣም በስነ ምግባራችን በጣም ምስጉን የሆን ሰዎችን አክባሪ እንድንሆን ያደርገናል። ብዙዎቹ ይህን ነገር አይቀበሉትም። እዚህ አካባቢ በተለይ ሴት ልጅ ወደዚህ አካባቢ ስትመጣ በጣም ማለት ለምን ትሰሪያለሽ ሁላ ብለውም ይቃወሙም አሉ። ግን ደግሞ አሰልጣኛችን በጣም ይህንን ነገር ነው ማስቆም የሚፈልገው። ሴቶች ከወንዶች እኩል ናቸው የሚለውን ነገር ነው ሁሉም ልብ ውስጥ ማጽረጽ የሚፈልገው። ስለዚህ እኛ ወደዚህ ስንመጣ በጣም እኛን በማየት ልክ እንደኛ መሆን እንደሚችሉ እኛም ልክ እንደ ወንዶች ከወንዶች በምንም አናንስ ከእነሱ ብንበልጥ እንጂ እኩል ነን። ከእነሱ የበለጠ መስራት እንችላለን፣ አቅም አለ። ስለዚህ እነሱ መጥተው ልክ እንደኛ ከአሰልጣኛችን ጋር በጣም ቆንጆ የስፖርት ሰልጣኝ እንደሚሆኑ እርግጠኛ ነኝ። መጠው እንዲሰለጥኑ እመክራለሁ። አዲሱ ፈንታ እባላለሁ። ደብረ ማርቆስ ዩኒቨርሲቲ ሁለተኛ ዓመት የአካውንቲንግ ተማሪ እና ደግሞ በቴኳንዶ ደግሞ ሁለተኛ ዳን አለኝ። ዛሬ ደስ ይላል። ያው ለስድስተኛ ጊዜ እንደዚህ የምንመረቀው እና ደስ የሚል ነገር ነበረው። ህዝቡም ደስ ይላል። ያው ድገፋው ምናምን ደስ ይላል። ሁሌም ከጎናችን እንደሆነ ነው። አሪፍ ነገር ነበር። ያው እኛም አሪፍ ነገር ይዘን ቀርበናል ብዬ አስባለሁ። ያው ወደፊትም ይኖራል እንደዚህ አይነት ምርቃት እንደዚህ ፕሮግራም ስለሚኖር የተሻለ ነገር ደግሞ ከዚህ ይዘን እንቀርባለን ብዬ አስባለሁ። ቴኳንዶ ሁላችንም አብዛኛው ሰው ያውቀዋል። አንዳንዴ ደግሞ ኔጌቲቭ የሆነ አመለካከት ያላቸውም አሉ። ያው ቴኳንዶ የሆነ በቃ ለዱርዬዎች ምናምን የሆነ የሚመስላቸው ሰዎች አሉ። ግን ያ አይደለም። ሁሉም ቢያውቀው አርቱ በቃ ውስጡ ከገባ አርቱ ብቻ ውስጡ እስከገባ ድረስ ብቻ ስነ ምግባር ትምህርት በራሱ ትወስድበታል። ሰው አክባሪ ትሆናለ። በቃ ለሰው ጥሩ ነገር አሳቢ ትሆናለ። በቃ የተሻለ ነገር ወደፊት በቃ የሆነ ሀሳብ የመንጨት ኃይል ራሱ ይጨምራል። አእምሮ የዳበረ ምናምን ይሆናል። ከአሰልጣኝ እኔ እሱ ሙሉን ማለት እችላለሁ ተምሬያለሁ። ያው በእርግጥ ይቀረኛል ከሱ ለመማር፣ ግን ሙሉን ነገር ወርሻለሁ ማለትም እችላለሁ። ከሱ ሙሉ ጽናትን አስተምሮኛል። እስከ ዛሬው ይህን ያክል አመት ሰርቻለሁ። ከዚህ በኋላም ገና እሰራለሁ። በጣም ብዙ ነገር ስላስተማሪ ከዚህ የተሻለም ያደርገኛል ብዬ አስባለሁ። እሱ ያላየሁትም ነገር አሳይቶኛል። በህይወት አይቼም ያልጠበቁትም ሁሉ ነገር አይቻለሁ በሱ። እሱን ፈጣሪ ቻይ አንድሮልን ነው ምል። ለወደፊት የሆነ ነገር አቅጃለሁ ከፈጣሪ ጋር ቢሳካል ደብረ ማርቆስ ለመክፈት አስቤያለሁ የራሴ። ያው የዚህ ብራንቹ ነው ያው የራሴ ማለት ፕሮሰስ ጨርሻለሁ። የአዳራሽ ፍለጋ ላይ ነኝ። ያው ለወጣቱ ማስተላልፈው በቃ አንዴ የመጣችሁ እዩት ነው ምለው። አንዴ ውስጥ ከገባ በኋላ መቼ ማትወጣበትም። ብዙ ከዚህ የተሻለ ወጣት መምጣት እየቻለ ግን በቃ እዛ ውጭ ላይ የሆነ ያልሆነ ቦታ ላይ በሱሱና የተጠመዱ ልጆች አሉ። እነሱ መጣው አንድ እድል ለራሳቸው ሰጠው መጣው ቢያዩት እርግጠኛ ነኝ በጣም ይለወጡበታል ብዬ አስባለሁ። እና ኑ ሁሌም በራችን ክፍት ነው፣ አብረን የተሻለ ደረጃ ላይ እንደርሳለን ብላለሁ። ስሜ ናትናኤል ፈለቀ ይባላል። ስድስተኛ ክፍል ነኝ። ቢጫ ቤልት ነበረኝ፣ አሁን ወደ አረንጓዴ ተዘዋውሬ ያለሁ። ከትምህርት ቤት ስለቀቅ ቀጥታ እመጣለሁ እዚህ። የጠዋት ሲሆን እስከ 10 ሰዓት ቆይና ከ10 ሰዓት በኋላ እዚህ ነው የምመጣ። የጠዋት ሲሆን ቀጥታ እመጣለሁ። ምሳዬን በልቼ የቤት ስራ እንሰራና አጥንቼ ምናምን 9 ሰዓት ተኩል አካባቢ ሲሆን ወደ ስፖርት ቤት እሄዳለሁ። ለቀጣይ በጣም ትልቅ እንትን ይዤ እንደምመጣ ተስፋ አደርጋለሁ። ትልቅ ትርኢት ይዤ እመጣለሁ ብዬ አስባለሁ። ለህጻናት ስፖርት ስሩ ነው የምልህ። ስፖርት ጠቃሚ ነው። ስፖርት ስሩ ነው የምልህ። ስፖርት የአእምሮን ለውጥ ያመጣል።